እሺ ሰዎች እንዴት ናችሁ? ዛሬ ዊንዶውስ 11 እንዴት ነው ያለ ፍላሽ አፕዴት የምናደርገው የሚለው አሳያችኋለሁ። ድሮ ቡት አድርገን ምናምን ነበረ፣ ግን አሁን ዊንዶውስ 11 አሪፍ ነገር አምጥቷል። ዊንዶውን አፕዴት ማድረግ እንችላለን ወደ ዊንዶውስ 11 ምንም አይነት ፍላሽ ቡት ምናምን ሳናደርግ። ሁለት ነገሮች ያስፈልጋቸዋል ከኢንተርኔት ላይ ዊንዶውስ ፒሲ ቼክ፣ ሄልዝ ቼክ ሴታፕ እና ዊንዶውስ 11 ኢንስቶሌሽን አሲስታንት የሚባሉት ያስፈልጋቸዋል። ከዛ መጀመሪያ ይሄኛውን ነው የምንከፍተው። ይሄንን ስንከፍተው ፒሲያችንን ሪኳየርመንቱን ሁሉንም ቼክ ያደርጋል። ዊንዶውስ 11 ራን ማድረግ ይችላል አይችልም የሚለውን ነገር እዚህ ጋር እንደምታዩት ሁሉም ነገር ቼክ ያደርጋል። ስለዚህ የኔ ፒሲ ፓስ አድርጓል ማለት ነው። እሺ ፒሲያችሁ ፓስ ካላደረገ ያው ሌላ መንገድ መፈለግ አለባችሁ፣ ፍላሽ ምናምን መጫን አለባችሁ። ግን ፓስ የሚያደርግ ከሆነ ዩር ጉድ ቱ ጎ። ስለዚህ ይህንን ዘጋና ዊንዶውስ 11 ኢንስቶሌሽን አሲስታንት የሚላለ እንከፍታለን። አሁን እዚህ ጋር እኔ የሚለኝ ሌተስቱ ነው የጫንከው ነው የሚለኝ። እናንተ ላይ የሚመጣው ኢንስቶል ዊንዶውስ የሚል ይመጣል። እሱን 3 ስቴፕ ነው፣ እስኪጨርስ ድረስ ጠብቁታላችሁ። አሪፍ ኮኔክሽን ይፈልጋል፣ ግን አሪፍ ኮኔክሽን ይፈልጋል። 3 ስቴፕ ነች። እሱን አውርዶ ከጨረሰ በኋላ በቃ ኦልሬዲ ዊንዶውስ 11ን ኢንስቶል አድርጎ ይጨርሳል ማለት ነው። ከዛ እንደምታዩት ዊንዶውስ 11 ሌተስት አፕዴት ይህንን መጠቀም ትችላላችሁ ማለት ነው። በጣም ነው ደስ የሚለው። እኔ በበኩሌ በጣም ተመችቶኛል። እና ያለ ፍላሽ እንደዚህ ነው ምንጭ ነው። ሌላም መንገድ ካለ የምታውቁት ሼር ማድረግ ትችላላችሁ፣ ኮሜንት ላይ ጻፉልኝ። ሰብስክራይብ እና ላይክ ማድረግ እንዳትረሱ። ፒስ